መንግስት ባሳለፈው የአስቸኳይ ጊዜ አዋጅ ዙሪያ መቀመጫቸውን በአዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል ማብራሪያውን የውጭ ጉዳይና የፍትህ ሚኒስቴር መስሪያ ቤቶች በጋራ ነው የሰጡት በወቅቱም የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን አዋጁ የሀገርን ለዋላዊነትና አንድነት ለማስጠበቅ የወጣ መሆኑን ለዲፕሎማቶቹ አስታውቀዋል ህዋት በዜጎች ላይ ከፍተኛ ግፍ መፈጸሙን የገለጹት አምባሳደር ሬድዋን የሀገሪቱን ሰላምና ደህንነት ለማረጋገጥ ታሳቢ ተደርጎ የወጣ የአስቸኳይ ጊዜ አዋጅ መሆኑን መሆኑን የአስቸኳይ ጊዜ አዋጁ ተጨማሪ የህግ ማስከበር ማስፈጸሚያ በማስፈለጉ የወጣ ነው ይህ አዋጅ መንግስት የዜጎችን ደህንነት ለማስጠበቅ እንዲያስችለው እየተደነገገ ነው አዋጁ መንግስት ለሚወስዳቸው ፈጣን እንቅስቃሴዎች እንዲረዳ ታሳቢ ተደርጎ የወጣ በመሆኑ ዜጎች ለሰላምና ደህንነታቸው ተባባሪ ያደርጋል ከዚህ ባለፈ በግል መብቶች ላይ ጫና በማያሳድር መልኩ ተግባራዊ ለማድረግ ይሞከራል አዋጁ ለቀጣይ ስድስት ወራት በመላህ ሀገሪቱ እንደሚጸን ያስታወሱት የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በበኩላቸው አዋጁ የዓለም አቀፍ ግንኙነትና የቬና ስምምነትን ያማከለ እንደሆነ ገልጸዋል ዛሬው ስብሰባ ዋና ዓላማው የአስቸኳይ ጊዜ አዋጁን ይዘት አላማውን አዲስ አበባ ተቀማጭ ለሆኑ የዲፕሎማቶች ማስረዳት ነበር ከዛው ጋር በተገናኘ ደግሞ አዋጁ ከ የዲፕሎማቲክ ኢሚኒቲዎች ጋር ያለውን ግንኙነት አስመልክቶ የተፈጠሩ ብጅታዎች ሊኖሩ ስለሚችሉ እነሱንም ይበልጥ ለማጥራት ነበረ ስለዚህ አዋጁ የቬና ኮንቬንሽን ኦን ዲፕሎማቲክ ሪሌሽንስን እሱን ባከበረ መንገድ ተግባራዊ እንደሚደረግ የቬና ኮንቬንሽን ን ዲፕሎማቲክ ሪሌሽንስን ኤግዘምት ያደረገ እንደሆነ ማብራሪያ ተሰጥቷቸዋል ይህን ይመስልነበር የአስቸኳይ ጊዜ አዋጁን የሚከታተለውና የሚያስፈጽመው የአስቸኳይ ጊዜ አዋጅ መምሪያ እዝ ነው ያሉት ዶክተር ጌዲዮን እዙ በአገሪቱ የጦር ኃይሎች ጠቅላይ ታ ሹም የሚመራ ሆኖ የተለያዩ አካላትን በማካተት ተጠሪነቱ ለጠቅላይ ሚኒስትሩ እንደሆነ ነው ለዲፕሎማቲክ ማህበረሰቡ የገለጹት የአስቸኳይ ጊዜ መምሪያ እዝ የአገርን ህልውናና ሉዋላይነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊ ነው ብሎ ሲያምንም በዋጁ የተደነገጉ ክልከላዎችን ተፈጻሚ እንደሚያደርግ ነው እየተብራራው የአስቸኳይ ጊዜዋጅ መመሪያዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትእዛዝ ሊሰጥ ይችላል የሰዓት ላፊ ገደብ ሊወስን ይችላል ማናቸውንም የህዝብ መገናኛና መጓጓዣ ዘዴ እንዲዘጋ ወይም እንዲቋረጥ ሊያዝ ይችላል እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዲለቁ ለማዘዝ ይችላል የአስቸኳይ ጊዜዋጁ ና ተፈጻሚነት ማብራሪያ ለመታደም በመድረኩ የተገኙት የውጭ ዲፕሎማቶች በዋጁ ዙሪያ ጥያቄያቸውን አቅርበው ማብራሪያ ተሰጥቷቸዋል አስከባሪ ተቋማት ሰፊ ስልጣን ይሰጣል እና ከሚሰጠው ስልጣን ከዲፕሎማቲክ ኢሚኒቲ ጋር እንዴት ነው ተጣጥሞ የሚሄደው የሚለውን አስመልክቶ አንዳንድ ጥያቄዎች ስጋቶች ስለነበሩባቸው እሱ ላይ በቂ ማብራሪያ ተሰጥቷቸዋል ብለን እናምናለን በጣም ይጠቅማቸዋል ብለን እናስባለን ምክንያቱም እኛ ህጉ በአማርኛ ተገናኝቶ ህጉ በአማርኛ ተዘጋጅቶ በአማርኛ ክርክር ውይይት ተደርጎበት ሲጸርቅ በነጋሪት ጋዜጣ ኦፊሻል የሆነው ይፋዩ ትርጉም እስኪደርስ ድረስ እነሱ ጋር ብዙ ብዥታ ሊፈጠር ስለሚችል ያንን አስመልክቶ በቀጥታ ከሚመለከታቸው የመንግስት አካላት ማብራሪያ መስጠቱ እነሱንም የሚያረጋጋ ያሏቸውን ጥያቄዎችንም ለመመለስ ጥሩ እድል የሰጠ ነው ብለን እናምናለን በመሆኑም ሁሉም ሰው የአስቸኳይ ጊዜ ዋጁ መምሪያ እዝ በዋጁ መሰረት የሚያወጣቸውን መመሪያዎችና የሚሰጣቸውን ትእዛዞች የመቀበል ግዴታ እንዳለበት ለዲፕሎማቲክ ማህበረሰቡ ተብራርቷል ከዚህ ባሻገር የውጭ ጉዳይ ሚኒስትር አምባሳደር ሬድዋ ና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በጋራ በሰጡት ማብራሪያ አዋጁ በዲፕሎማቲክ ማህበረሰቡ እንቅስቃሴ ላይ ጉዳት እንደሌለውና ነባሩን ግንኙነት ባከበረ መልኩ እንደሚከናወን አስረድተል ተደርገዋል እንዲሁም ሰላምና መረጋጋት ተፈጥሯል ተብሎ በሚታመንባቸው አካባቢዎች የዋጁ ድንጋጌና ተፈጻሚነቱ ሊሻሻል እንደሚችልም ነው ገለጻ የተደረገው